የእውነት ቃል አሜን። ስለ እውነት ነው የምንነጋገረው። እግዚአብሔር እንዲህ አይነቱ ነገሮች ናቸው የሞላኝ። ስለዚህ ይህንን እንካፈላለን። ጌታ ለመሰገን ይሆን እና አነበዋለሁ ክፍሉን መዝሙር 41 ከአንድ ጀምሮ በቅንፍ 42 ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። አሜን። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ብሎ ይናገራል። ጌታ የተመሰገነ ይሁን። አሜን። እዚህ ላይ የዳዊትን ናፍቆት ነው የምንመለከተው። አሜን። ስለዚህ ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ብሎ ይናገራል። ጌታ የተመሰገነ ይሁን። ዳዊት የእግዚአብሔርን ፊት የሚራብ ሰው ነው። ዳዊት የእግዚአብሔርን ነገር የሚጠማ ሰው ነው። አሜን። እና ልክ እንደ ዋላ ናፍቆቱ ይሄ ነው ብሎ የእግዚአብሔር ቃል ይነግረናል። ጌታ ለመሰገነ ይሁን። የሚገርም ናፍቆት ነው። እና እንግዲህ ለመግቢያ ያህል ያለንበት ዘመን በጌታ እግር ስር መሆን ብርቅ የሆነበት ዘመን ነው። ብዙ ሰዎች የሚዋክቡበት ዘመን ነው እና ወደ እግዚአብሔር ፊት እግዚአብሔርን ወደ መናፈቅ መምጣት አለብን። ጌታ ለመሰገነ ይሁን። አሜን። መጽሐፍ ቅዱስ ስለ ኤሊ ዘመን ሲናገር እንደዚህ ይላል፣ በኤሊ ዘመን የእግዚአብሔር ቃል ብርቅ ነበረ ይላል፣ ራእይም አይገለጥም ነበረ ይላል። ለምንድን ነው የሆነው? ይኸውላችሁ በጣም የሚገርመው በዛ ዘመን ምስጢርን የሚገልጠው እግዚአብሔር ነበረ በሰማይ አይደል? ዳንኤል እንዳለው ምስጢር የሚገልጠው የሚሆነውን ነገር ነግሮሃል፣ በሰማይ ምስጢር የሚገልጥ አምላክ አለ ብሎ ለንጉሱ እንደነገረው እግዚአብሔር ነበረ አይደል? እግዚአብሔር የማይለወጥ አምላክ ነው። ነገር ግን በዛ ዘመን ምስጢሩን የሚቀበሉ አይደል? ለዛ ነገር ኳሊፋይ የሆኑ ሰዎች ግን አልነበሩም። ስለዚህ እግዚአብሔር ከአራት መቶ ዓመት በላይ ያ ነገር አልለቀቀም በዛ ዘመን እና ብርቅ ነበረ። አሁን ምን ለማለት ፈልጌ መሰላችሁ? በእኛ ዘመን ደግሞ ብርቅ የሆነ ነገር አለ ልላችሁ ፈልጌ ነው። በዚህ ነው የምጀምረው። የእግዚአብሔር ሰዎች ወደ እግዚአብሔር ፊት መቅረብ፣ ይሄ ዳዊት የሚናፍቀው ነገር የእግዚአብሔር ቃል፣ ወደ እግዚአብሔር መጸለይ፣ የእግዚአብሔርን ሕልውና፣ የእግዚአብሔርን መገኘት፣ እግዚአብሔርን ራሱን ነው የሚናፍቀው። አሜን። እግዚአብሔር በእውነት ነው የሚገናኘ እና በዚህ ዘመን ለእኛ ዘመን ብርቅ የሆነው ነገር እኔ በውስጥ ጌታ እንዳስተማረኝ በእግዚአብሔር ፊት መሆን፣ የእግዚአብሔርን ነገር መራብ፣ የእውነትን መጠማት ብርቅ የሆነበት ዘመን ነው። እግዚአብሔር ከዚህ ነገር ያድነ። ምንድን ነው የአንድ የጤናማ ሰው የጤንነት ምልክቱ ምንድን ነው? ማለት እንደው በትንሹ የምናውቀው ማለት ነው። የምግብ ፍላጎት ሲኖር የጤና ምልክት ነው አይደል? የጤናማ አመጋገብ ደግሞ ፍላጎት አለመኖር የህመም ምክንያት ነው። ባጭሩ ስትታመሙ ምግብ አትፈልጉ። ሰው ናፍቆቱ እግዚአብሔር ካልሆነ አሁን እንዳነበብ ነው የእግዚአብሔርን ቃል በደም ስሙ፣ የእግዚአብሔርን ቃል የማይራብ ከሆነ ወደ እግዚአብሔር የማይጠማ ከሆነ ዜር ኢዝ ሰምቲንግ ሮንግ በዛ ሰው። ስለዚህ አንዱ ራሳችንን ቼክ የምናደርግበት ነገር ይሄ ነው ብዬ አምናለሁ። ምን ያህል ውስጣችሁ ወደ እግዚአብሔር ይራባል? ምን ያህል እግዚአብሔርን ትጠሙታላችሁ? ዳዊት ሲናገር እኔ ያነባዋለሁ፣ አታውጡት። በመዝሙር 119 162 ላይ የሚገርም ቃል አለ። መቼም የምታውቁት ነው፣ በደንብ እንድትሰሙት የሚገርም ብዬ ልጀምር። አሜን። ሁሌም የእግዚአብሔር ቃል ይገርማል። አሜን። ሃሌሉያ። ምን ይላል?
ብዙ ምርኮ እንዳገኘ በቃልህ ደስ አለኝ ይላል። ጌታ ተመሰገነ ይሁን አሜን። ደስ አይለም? ይኸውላችሁ ዳዊትና ምርኮ የተቆራኙ ነገሮች ናቸው። ዳዊት የሰልፍ ሰው ነው። ስለዚህ በጦርነት ጊዜ ሁለት ነገር ነው የሚሆነው። ጠላትን ያሸንፋል በእግዚአብሔር ችሎታ፣ ምርኮን ይበዘብዛል። ልክ በአንድ ድንጋይ ሁለት ወፍ እንደሚባለው ነው። አሜን። እና ምርኮ ጠላትን መማረክ ትልቅ ድል ነው አይደል? ማሸነፍ። ምርኮን ደግሞ መበዝበዝ ደስ የሚያሰኝ ነገር ነው፣ ድል ነው፣ የድል ምልክት ነው። ስለዚህ ዳዊት ስለ ምርኮ ቢናገር ያምርበታል። አሜን። ለእኛ ሌላ ሊሆን ይችላል። እሱ ግን ምርኮ ባገኙ ዕለት የምስጋና ጊዜ ነው የሚደረገው። እኛ እንደምናደርገው በዛ ዘመን ደስታውን አይችሉትም። ስለዚህ ዳዊት ያንን አምጥቶ ምን አለ? ብዙ ምርኮ ባገኘው ጊዜ ደስ እንደሚለኝ አለ። በቃልህ ደስ አለኝ። ደስ አይልም? ስለዚህ የእግዚአብሔር ቃል እሱ ምንድን ነው? ብዙ ምርኮ እንደ ማግኘት ነው ደስታው። ጌታ የተመሰገነ ይሁን። የእግዚአብሔር ቃል በጣም የከበረ ነገር ነው። አሜን። ስለዚህ የእግዚአብሔር ቃል ሲናገር በኢሳይያስ ላይ ደግሞ እንደዚህ ይላል። ኢሳይያስ 9:3 ላይ ህዝብን አበዛ ይላል። ደስ አይልም? ደስታን ጨመርክላቸው ይላል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በምንህ ይላል? በፊትህ ደስ ይላቸዋል ይላል። እግዚአብሔር የተመሰገነ ይሁን። ሁላችሁም ሰምታችሁታል። አንድ እግዚአብሔር ሰው ምን አለ? ድሮ ከፍትፍቱ ፊቱ ይባል ነበር አለ አይደል? አሁን ግን ፊቱ ይቅርብኝና ፍትፍቱን ስጠኝ ሆነዋል አለ። እግዚአብሔር ከዚህ ነገር ያድነ። የእግዚአብሔር ቃል ግን የሚናገረን ምንድን ነው? ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል አለ። ፊትህ ማለት ፕሬዘንስ፣ መገኘት፣ ህልውና፣ እግዚአብሔር ያለው ነገር። እግዚአብሔር ራሱ ዳዊት ቅድም ስንጀምር ያነበብነው እግዚአብሔር ራሱ ማለት ነው። በፊትህ ደስ ይላቸዋል። ወገኖች የደስታ ሁሉ ምንጭ ማን ነው? እግዚአብሔር ነው። ለዚህ ነው በጌታ ደስ ይበላችሁ ብሎ አላቆመም ሐዋርያው ጳውሎስ። ደግሜ እላለሁ ደስ ይበላችኋል። ደስ አይልም? አልበቃውም አንዴ መናገር። ደግሜ እላለሁ ደስ ይበላችሁ በማ? በጌታ። ብዙ ጊዜ ደስታችን በማይሆን ነገር ካደረግን ነገሮች ሲቀያየሩ የእኛም ነገር መቀያየር ይጀምራል። እግዚአብሔር ግን የማይቀየር ነው። አሜን። በዙፋኑ ጸንቶ የሚኖር የእውነተኛ ደስታ ምንጭ መሆን የሚችል እግዚአብሔር ነው። በፊትህ ምርኮን በመከር ጊዜ ደስ እንደሚላቸው ምርኮ ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ዳዊትም ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። ጥያቄው ለእናንተ አሁን ምን አለኝ? ደስታችሁ በምንድን ነው? ይህንን የምታዩ የምትሰሙ እውነት ማለት እንጠያየቅ። ምንድን ነው ደስ የሚያሰኘን ነገር? እውነት የእግዚአብሔር ቃል ምርኮ እንዳገኘ ለእኛ ደስታችን ሆነዋል? ወደዛ መንፈሳዊ መረዳት መተናል ወይ? መጽሐፍ ቅዱስ ሲናገር ማንም በደረሰበት በዛ ይመላለስ ይላል። ወደዚህ ከፍታ መታችኋለሁ። ይሄ ከፍታ ነው። አሜን። የሚያልፈውን ነገር ከንቱውን ነገር ሰው ትምክት ሳያደርግ በማያልፈው በእግዚአብሔር ፊትና በእግዚአብሔር ቃል መደሰት መቻል ትልቅ ብስለት ነው። አሜን። ስለዚህ የእግዚአብሔር ቃል የእግዚአብሔር ፊት፣ አሜን፣ ትልቅ ነገር ነው። በዚህ ዘመን ግን መቀበዝበዝ የበዛበት ትውልድ በእግዚአብሔር ፊት የታጣበት ዘመን ነው። አሜን። ስለዚህ የእውነተኛ ደስታችን ምንጭ የእግዚአብሔር መገኘት ነው። አሜን። ቃሉን ማግኘት። ጌታ የተመሰገነ ይሁን። በአንደኛ ቆሮንቶስ ምዕራፍ 10:12 ላይ እንደዚህ ይላል፣ እንደ ቆመ የሚመስለው እንዳይወድቅ ምን ያርግ ይላል? ይጠንቀቅ ይላል። ይህን የሚናገረው ስለ እስራኤሎች ስላለፈው ነገር ብዙ ከዘረዘረ በኋላ የዘመናት መጨረሻ የደረሰብን ሊገስጸን ተጻፈ ይላል ይሄ ነገር። ስለዚህ ወደ መጨረሻው ነው የሚናገረው ይሄን ቃል ሲያጠቃልል። ስለዚህ ምን አለ? እንደ ቆመ የሚመስለው አለ። አነገ ልንገራችሁ፣ ሰው ሳይቆም
እንደ ቆመ ከመሰለው ትልቅ አደጋ ነው አይደል? ትልቅ አደጋ ነው። ይሄው መጽሐፍ ቅዱስ ይነግረናል እኮ በነህሚያ ዘመን ይመስለኛል ነህሚያ ይመስለኛል ምን አለ መጥቶ ሲያቸው ወይንም በእዝራ ብቻ ከሁለት አንዱ ስለ ሰለሞን የተናገረው ማለት ነው። መጥቶ ሲያቸው ሐሳቡ ከአዛብ የአዛብን ሴቶች አግብተው የአዛጡን ቋንቋ የሚናገር ትውልድ ልጆች አፍርተው ነበር። ምን አላቸው? ስለ ሰለሞን ዘረዘረ እግዚአብሔር የባረከው በአዛብ እንደሱ አይነት አልነበረም ብሎ ከዘረዘረ በኋላ ስለ ጥበቡና ስለ ኃይሉ እሱ እንኳን የአዛብ ሴቶች አሳቱት አለ። ሰለሞን የሚስት ይመስላቸዋል? 3000 ምሳሌ የተናገረ ያልተናገረው እኮ አራዊት የለም ባህር ዛፍ የለም። እግዚአብሔር በባህር ዳር እንዳለ አሻዋ የልብን ስፋት ሰጠው ይላል ስለ ሰለሞን ሲናገር። እሱ እንኳን በመጨረሻው ከእግዚአብሔር ርቋል። አያሳዝንም? ስንት ነገር የሰበከን የጻፈልን። ስለዚህ እውነቱ ነው እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ትክክለኛ መልእክት ነው። አሜን። ስለዚህ ቼክ ማድረግ አለብን ራሳችን ሁሌም። አሜን። የት ቦታ ላይ እንዳለን መጽሐፍ ቅዱስ ከወዴት እንደወደቅ አስብ ይላል አይደል? የት ቦታ እንዳለን እኔ ለዘመናት የሚጠቅም ነገር ነው የምነግራቸው። አሜን። እግዚአብሔር በልቤ የሞላኝን ነው እውነት የምናገረው። አሜን። ስለዚህ ቆም ያለው ብለን መታለል የለብንም። ስለዚህ ነግራችኋለሁ፣ የቆምክበት ፕላትፎርም መሰረት እውነት ነው ወይ? እውነት ገብቶህ ነው ወይ የቆምከው? እውነት ባንተ ውስጥ አለ ወይ? ስለ እውነት ታውቃለህ ወይ? የቆምክበት ነገር የእግዚአብሔር እውነት ነው ወይ? ሌላ ተመሰገነ ይሁን። ምክንያቱም እውነት ከሆነ የቆምንበት ነገር የሚያናውጠን ነገር የለም። አሜን። በእውነት የቆመ አይናወጥም። ሐዋርያ ጳውሎስ ያልደረሰበት አለ እንዴ? መቼም ስለ ሷ መዘርዘር አልችልም። ሰው ሊሸከመው የማይችለው ነገር ነው የተሸከመው። 39 ጊዜ 5 ጊዜ ገረፉኝ አይደል ያለው? ወደ 195 ነው ስናስበው የተገረፈው ማለት ነው። በድንጋይ አንድ ጊዜ ተወገርኩ፣ በበትር ብዙ ጊዜ ተመታው፣ መርከቤ 3 ጊዜ ተሰበረ። ታዲያ ሲስ አንድ ቀን ብንወገር እኮ በማግስቱ ፍርድ ቤት ነው የምንገኘው በዚህ ዘመን። ይሲ 5 ጊዜ አንድ ሲጎለው 39 5 ጊዜ አይደለም የሚለው? አ ያ 195 ነው። በደንብ አስልቻለሁ። ሐሳቤ ምንድነው? ይሄን ሁሉ በወገኔ ፍርሃት፣ በወንበዴ ፍርሃት፣ በባህር ፍርሃት፣ በራሱ ወገን በራሱ ሰዎች ፍርሃት፣ ያን ሁሉ ነገር ከቦት ነበር አውራ ጳውሎስ። የሚያወራው ነገር ዛሬ የምናወራው አይደለም። እኛ አልተወገርንም፣ ገና አልተገረፍንም፣ መርከባችን አልተሰበረም። በባህር ቀንም ማታም ኖርኳል ከሻርክ ጋር። ይሄን ሁሉ ሌላውን ነገር ሳልቆጥር አለ፣ ሌላውን ነገር ጊዜ አይበቃም። እለት እለት የሚከብድብኝ አለ የአብያተ ክርስቲያናት ሐሳብ ነው አለ። ደስ አይልም? ምን አይነት ጽናት ነው? ምን አይነት ትግስት ነው? ምን አይነት መረዳት ነው? ምን አይነት ለጌታ ዋጋ መክፈል ነው? ታዲያ እውነት ባይገባውና በእውነት ባይቆም ይችላል ይሄን አገልግሎት? ኦኬ፣ መወገሩ በድንጋይ ቢያልፍ በትሩን ይችላል? በትሩን ቢያልፍ ግርፋቱን ይችላል? በቃ እኮ እስከ መጨረሻው አጥፍተውታል። ነገር ግን እግዚአብሔር ኑር ካለ ትኖራለህ። አሜን። የስብከቱ ሥራ በኔ እንዲፈጸም አለ፣ አሕዛብም እንዲሰሙት ጌታ ከአንበሳ አፍ አዳነኝ አለ። አይገርምም? ምክንያቱም ምንድነው ሰውየው የሰማይ አጀንዳ ይዘዋል። ሊያጠፉት አልቻሉም። የሰማይ አጀንዳ ከያዝክ ሊሸጡህ ይችላሉ። ወደ ጦም ምድር ጥግ ሊያስይዙህ ይችላሉ። በወይን መጥመቂያ ውስጥ እህል ትወቃ ትችላለህ፣ ነገር ግን አትሞትም። አሜን። ኔቨር። ምክንያቱም ይኸውልህ የሰማይ ከሰማይ እግዚአብሔር ቀኝ እጁን የያዘው ሰው ሊሰጥም አይችልም። አሜን። የትም አይሄድም። ይህ ሁሉ ነገር ተሸክሞ እለት እለት የሚከብድብኝ ስለ አብያተ ክርስቲያናት። እኛ እኮ ትንሽ ነገር ነው ፊታችን አጥቁሮ አይደለም ስለ አብያተ ክርስቲያናት ስለ ሎካል ቸርች ማሰብ እንኳን የሚያቅተን።
No, I'm serious. ይገርማል አንድ ሰው እንዲያይም እንዲያይነትም ሰው በታሪክ ነበር ለጌታ ይሄን ሁሉ መከራ መከፈል አለ ማለት ነው አይገርምም እና ደሞ በራሱ ወገን እኮ ነው በቃ የሚያወራቸው ኤቭሪ እንደውም እንደዚህ እኮ አለ አይደል እንዴ ስለ አንተ ቀኑንም በሙሉ እንሞታለን እኮ አለ እንደሚታደዱ በጎች ተቆጠረ እንደተባለ ሆነብን ስለዚህ ሞቱ በእኛ ህይወቱ በእናንተ ይሰራል አለ እሱ ሞቶ ሰዎችን ህይወትን ያካፍል ነበር የክርስቶስን ህይወት ደስ አይልም ስለዚህ ይሄ ሁሉ ነገር የሆነው አላማ ይሄ ነው ይውላችሁ ለመናገር የፈለኩት ነገር ይሄ ነው ይሄ ሁሉ ነገር የሆነው አውራ ጳውሎስ መሰረቱ እውነት ስለሆነ ነው አሜን እውነት ስለገባው ነው ያመንኩትን አውቃለሁ አላፍርበትም አላለም ያመነውን ያውቃ ለዚህ ነው የምንጮኸው መንፈስ ቅዱስ የሚጮኸው you know የምናምነውን ማወቅ አለብን ያኔ ብንደበደብ ብንወገር ደስ ነው የሚለን አሜን ምክንያቱም ከወዴት እንደመጣን ወዴት እንደምንሄድ እናውቃለን ደስ አይልም he was sure እርግጠኛ ነው አይኖቹ ተከፍተዋል አሜን የሆነ ሰው ተሰብስቦ አይዞ ምናምን እንዲለው አያስፈልገው ጀግና ነው ወታደር ነው አሜን ሃሌሉያ ከሰማይ ክርስቶስ አይኖቹን አበራለት አሜን አገሩ የት እንደሆነ ያውቃል ደስ አይልም እኛም ይወላችሁ በእንዲህ አይነት ጽናት በእንዲህ አይነት ነገር ይሄንን ትውልድ ለትውልድ መፍቴ እንሆን ዘንድ ምን ያስፈልገናል እውነት ያስፈልገናል አሜን የሚበራ የሚለውጥ ሰው አይዞ ከመላችሁ ሰው ከንፈር ከመመጣው ባሻገር ውስጣችሁን የሚያበረታ ነገር አጥንታችሁን እንደ ነሐስ የሚያደርግ ነገር የሰማይ መገለጥ ነው የሚያስፈልገን አሜን ስለሱ ተናገረን ማንጨረስም ስለዋለ ጳውሎስ አሜን ስለዚህ እንደ ቆመ ይሄ ሰው ቢናገር ያምርበታል አሜን መቆም ምን እንደሆነ ያውቃል ብዙ የሚያዳልጥ ቦታ ላይ ነበር አሜን መንገዱን ሁሉ አይቶታል አሜን በምን አይነት ጫማ መሄድ እንዳለባችሁ ያውቃል ስለ ኖርዝ አሜሪካ እስሎ መናገር አለብን እኛ ነን አይደል እዚህ ስለምን እንደዳ እዚህ ስለምን እንሄድ ስለዚህ እሱ ምን እንደሚያንሸራትታችሁ አስቀድሞ ደርሶበታል አሜን አይምሰላችሁ መንገዱ አደገኛ ነው የሚል ነው ስለዚህ የቆመ የሚመስለው እንደቆመ የሚመስለው እንዳይወድቅ ይጠንቀቅ በቃ ዝም ብሎ አይዟችሁ እግዚአብሔር ከእናንተ ጋር ነው አትወድቁም ኖ እውነትን መነጋገር አለብን አሜን የክርስትና መንገዱ ኢዚ አይደለም ጌታም ተናግሯል ቀጭን ነው ብሏል አሜን በተለይ የእግዚአብሔርን አጀንዳ ስንይዝ አሜን ሃሌሉያ ብዙ ዋጋ ይከፈላል ጌታ ተመሰገነ ይሁን በጣም ያስፈልጋል ጌታ ተመሰገነ ይሁን ያባቶችን ተረት ልናገር እንዴ አባቶች ሲተረቱ ብዙ ጊዜ መናገር ወዳሉ እንደዚህ ይላሉ ሲሮጡ የታጠቁት ሲሮጡ ይፈታል ይላሉ የነ ቶሎ ቶሎ ቤት ግድግዳው ምንድነው ሰንበሌጥ ነው አይደል አለባብሰው ቢያርሱ ባለም ይመለሱ ይላሉ ደርሳዋል ያገኙት ነገር አለ you know ይሄ የቶሎ ቶሎ ክርስትና አይደለም you know ስር መስደድ አለብን መሰረት መያዝ አለብን አሜን ምክንያቱም አለዛ በአረም ነው የምትመለሱት ስራው ያደክማቸዋል ግድግዳችሁ ሰንበሌጥ ነው የሚሆነው ትንሽ ነገር የሚያፈርሰው ማለት ነው ስለዚህ ቶሎ ቶሎ ሾርት ካት የሚባል ነገር የለም አሜን ስር ሰደን በስርዓት መጽሐፍ ቅዱስ የሚለንን ነገር ሰምተን መሮጥና ማደግ አለብን ጌታ ተመሰገነ ይሁን አሜን ትነገር እንገራችሁ ዘሁልቁ 12 ላይ ለማርያምና ለማነው ስሙ አሮን እሱን በተጋፉት ጊዜ ተናገራቸው ጌታ ተመሰገነ ይሁን አሜን በመካከላችሁ ነብይ ቢኖር አለ እኔ እግዚአብሔር በራእይ እገለጥለታለሁ ወይንም በህልም አናግረዋለሁ አለ ስለዚህ ከነብይም ነብይ አለ ጌታ ተመሰገነ ይሁን አሜን ሁሉም ነብይ ስለሆነ ነብይ ነው ማለት ደረጃዎች አሉ በእግዚአብሔር ቃል አሜን ባራይ ሙሴ ግን በቤቴ ሁሉ የታመነ ነውና አለ ለሱ አፍ በአፍ ነው የማናገረው አለ እሱ የእግዚአብሔር መልክ ያለ አለ በርሱ ላይ ትናገሩ ዘንድ ስለምን አልፈራችሁ
ደስ አይልም አላቸው ማለት ነው። እሱ የሱ የተለየ ነው የኔ ቃይ ነው። ግን አሁን ዋናው ነገር ምንድነው ለመናገር የፈለኩት ስለ ነቢያት እናገር አይደለም አሁን በጊዜው ይሆናል። ሙሴን አፍ በአፍ አፍ ለአፍ የሚያናገረው ሰው ነው። ዘጸአትም ላይ ሲናገር ምን ይላል? ሰው ከባለንጀራው ጋር እንደሚነጋገር እግዚአብሔር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። የሰጠው ክብር አይገርምም እግዚአብሔርን? እና እዛ ላይ ዘውልቁ ላይም በምሳሌ አይደለም የምናገረዋል። ስለዚህ ለሱ ምንድነው በግልጽ ነው አለ። ደስ አይልም? እግዚአብሔር በቃ ከሰማይ የወረደ እርግጠኛውን ነገር የሚነግራቸው ሰዎች። ደስ አይልም ስለ ሙሴ? እና እንግዲህ ሙሴ እንዲህ አይነት ፌሎሺፕ እንዲህ አይነት ወዳጅነት ከእግዚአብሔር የነበረው ሰው ነው። አሜን። ግን የሚያሳዝነው ነገር ምንድን ነው? ለመናገር የፈለግኩት ነገር ይህ ሙሴ እንኳን ከነአንን ህዝቡ አድርሰዋል እንጂ ከነአን አልገባም። አይገርምም? እግዚአብሔር ለሰው ፊት አይቶ አያዳላም። ይህ ሙሴ እንደሱ እኮ እግዚአብሔርን የተገናኘ እኮ የለም። እግዚአብሔር የመሰከረለት ትሁት ሰው ነው። እሱ እንኳን ከነአን አልገባም፣ አስገባ እንጂ ወይንም አደረሰ እንጂ። ስለ ሐዋርያ ጳውሎስ ደግሞ ልናገር፣ ቅድም ዘርዝረናል ስለ እሱ ትንሽ አይደል። ሐዋርያ ጳውሎስ ወደ ሶስተኛ ሰማይ የሄደ ሰው ነው። ሊመጣ ያለውን መንግስት ወይንም መንፈሳዊውን ዓለም ጎብኝቶ የመጣ ሰው ነው። ሊነገር ያልተፈቀደውን ነገር የሰማ ሰው ነው። ተመልከቱ ሰውየው የት እንደሄደ። እና ይህ ሰው ሲናገር ምን ይላል? በአንደኛ ቆሮንቶስ አይ ቲንክ 9 ላይ ይመስለኛል። ያው ሐሳቡ ችግር የለውም ብናገር ወይንም ብነግራችሁ ያ እሱ ኦኬ። 9 አንደኛ ቆሮንቶስ 9:27 ላይ ምን አለ? የተጣልኩ እንዳልሆን አለ። ሌሎችን ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ራሴን እየጎሸምኩ አስገዛዋለሁ አለ። ስለዚህ ይኸውላችሁ የእግዚአብሔር ወዳጅ ሆኖ ከነአን አለመግባት አለ። ሰው ካልቆመ በእውነት ወይም በመቆሙ ካልቀጠለ ሶስተኛ ሰማይ ወጥቶ መጣል የሚባል ነገር አለ ማለት ነው። ዩ ኖ ሶስተኛ ሰማይ ወጥቶ መንፈሳዊ ነገር ሰው ማያውን ነገር ማየቱ እስከ መጨረሻ በእግዚአብሔር እውነት እየጎሸመ ማስገዛት አለበት። አሜን። እኔ ያለ ሐሳብ አልሮጥም፣ ነፋስ እንደሚጎሽም አልጎሸምም አለ። ዝም ያደለውም አለ ዩ ኖ። ስለዚህ መጣል የሚለው የእንግሊዘኛው መጽሐፍ ቅዱስ ዲስኳሊፋይድ መሆን ይለዋል። ዲስኳሊፋይ ማለት ነው ምንም ለእግዚአብሔር መንግስት ፊት ማያደርግ ማለት ነው፣ ብቃት የሌለው ማለት ነው። ስለዚህ ዲስኳሊፋይድ እንዳልሆን እና እግዚአብሔር የጣለኝ ሰው እንዳልሆን። ስለዚህ ይኸውላችሁ እግዚአብሔር ወደ እውነት ይመልሰን። አሜን። የዛሬ ህይወታችን፣ የዛሬ አገልግሎታችን፣ ለዛሬ ያለን መልካም ነገር አሜን እስከ መጨረሻው ይቀጥል ዘንድ ስራ መስራት አለብን። አሜን። ወደ እውነት መቅረብ አለብን። አሜን። ዳዊት እንዳለ ልክ እንደዋላ እለት እለት ከቀድሞ በላይ ወደ እግዚአብሔር የምንናፍቅ ሰዎች መሆን አለብን። ሳውል እኮ ሲጀምር ጀግና ነው። ጀግና ሲያይ ወደ እሱ የሚጠራ ሰው ነበረ። እስራኤልን ከዘራፊዎች አዳነ ይላል። መንገድ ላይ ነው ነገሩ የተበላሸበት። ከእግዚአብሔር ጋር የተላለፉት መንገድ ላይ ነው። አነሳሱ መልካም ነበር። ይሲ ለዚህ ነው መጽሐፍ ቅዱስ ብዙዎች ፊተኞች ኋለኞች ይሆናሉ፣ ብዙ ኋለኞች ፊተኞች ይሆናሉ የሚለው። ስለዚህ ለዚህ ነው ይጠንቀቅ ብሎ እንደ ዋርኒንግ የሚሰጠን የእግዚአብሔር ቃል። በዚህ ዘመን ከምናየው ነገር፣ በዚህ ዘመን ከሚመጣው ነገር ህይወታችንን ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ አይደለም እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። እግዚአብሔር በሚያድርበት ቤት ቤቱ ምንድን ነው አለ? የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው ይላል። ጌታ የተመሰገነ ይሁን። በጣም ደስ ይለኛል ስለዚህ ቃል።
ሐዋርያ ጳውሎስ ለጢሞቴዎስ የጻፈለት በእግዚአብሔር ማደሪያ ቤት ነው ያለው አይደል? እና ያም ቤት ምንድነው? የሕያው የእግዚአብሔር ቤተክርስቲያን ነው አለ። የሕያው የእግዚአብሔር ቤተክርስቲያን ነው አለ። እሱም አማኞች እኛ ነን። ጌታ ለመሰገነ ይሁን። እግዚአብሔር የሚያድርብን አሜን። የእግዚአብሔር ቤት በእነሱ እኖራለሁ በመካከላቸውም እመላለሳለሁ አምላክ ሆናቸዋለሁ እነሱም ደግሞ ሕዝቤ ይሆናሉ። ስለዚህ የእግዚአብሔር ቤት ነን። እግዚአብሔር የሚያድርብን። እስኪ ቆም ብላችሁ አስቡ። ይሄ እኮ እውነት ነው የምንነጋገረው። ባንተ ውስጥ ባንቺ ውስጥ ማን ያድራል? እግዚአብሔር ያድራል። ያ ቅዱስ አምላክ፣ ያ የተፈራው የሰማይና የምድር ጌታ የሆነው ልዑል አምላክ በመገኘቱ በመንፈሱ አማካኝነት በእኛ ውስጥ ያድራል። ደስ አይልም? ጌታ የተመሰገነ ይሁን። እና ስለዚህ ምንድነው ሐዋርያ ጳውሎስ ለመናገር የፈለገው? ቤቱ ወሳኝ ነው ለማለት ነው። አሜን። ቀላል አይደለም ቤቱ። እግዚአብሔር እኮ የሚያድርበት ነው። ለምን የእግዚአብሔር ማደሪያ ነው ብሎ መጥቀስ አስፈለገው? የቤቱን ማንነት ወይንም የቤቱን ክብር አጉልቶ ለማሳየት ነው። የተናቀ አይደለም፣ የተዋረደ አይደለም፣ ማንም ዘሎ የሚገባበት ቤት አይደለም። ቅዱስ ቤት ነው። የተከበረ ዋጋ የተከፈለለት በክርስቶስ የደሙ ዋጋ የተገኘ ቤት፣ የሕይወት ዋጋ የተሰዋለት ቤት፣ ቅዱስ ቤተ መቅደስ፣ የእግዚአብሔር የክርስቶስ ቤተ ክርስቲያን። እኔና እናንተ አሜን። አያችሁ፣ ስለ ቤቱ ቀጥታ መናገር አልፈለገም። ቤተ ክርስቲያን ሳይሆን እግዚአብሔር የሚያድርበት ማን እንደሚያድር ታውቃለህ ወይ? ባንተ ውስጥ እኮ ነው የሚለው። ዩ ኖ እግዚአብሔር በእኛ ውስጥ ያድራል። ትልቁ እግዚአብሔር አሜን። ሰው በሰራው ሳይሆን እሱ በሰራው በእኛ ውስጥ ያድራል። አይገርምም? ለዚህ ነገር መታጨታችን። ስለዚህ ቅዱስ ነን። አሜን። ስለዚህ የምናገረው ምንድነው? ከዚህ ውስጥ ስለ ቤቱ የቤቱን ባህሪ ይናገራል። በጣም ምን ማለት ነው? እስቲ ምን ማለት ነው? ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው። አንዳንዴ አንብበን ነው የምናልፈው፣ ግን ሁለት ትላልቅ ነገሮች ይናገራል እዚህ ላይ። ምንድነው? እሱም ይህ ቤት በሁለት ነገር የቆመ ነው ይላል። ስለዚህ አምድ ምን ማለት ነው? ምሰሶ ማለት ነው። እና የዚህ ቤት ምሰሶ ምንድነው አለ? እውነት ነው። መሰረቱም ደግሞ እውነት ነው ነው በደንብ ስናስቀምጠው ይሄ ነገር። ስለዚህ የእውነት አምድና መሰረት ያለው ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር ቤት መሰረቱ አምዱም መሰረቱ ምንድነው? እውነት ነው። ስለዚህ ስለ ምሰሶ ትንሽ መናገር ፈልጋለሁ። ማለት አሁን በድሮ ለምሳሌ ገጠር የሚሰሩ ቤቶች፣ ዘመናዊ ያልሆኑ ቤቶች የሚደግፋቸው ምንድነው? ምሰሶ ነው። እና አሁን ዘመናዊ ቤት እንደዛ ላይ ኖረው ይችላል። ኤኒዌይ ግን መሰረቱና ምሰሶው አምዱ በጣም አስፈላጊ ነው። ከመጽሐፍ ቅዱስ እንውሰድ። ሶምሶን ናዝራዊ ነበር አይደል? ናዝራዊ ነበረ። ነገር ግን የናዝራዊውን ሕግ ያውቃል። በዚሁ ተናግረው ልሂድ። ያውቃል፣ ነገር ግን ባወቀው በዛ በናዝራውያን ሕግ መኖር አልቻለም። ወደ ፍልስጤም ምድር ሄደና የማይሆን ነገር ሲያደርግ፣ ወደ ደላ ሲሄድ ማለት ነው፣ በጠላቶቹ ፍልስጤማውያን እጅ ወደቀ። በደሊላ በኩል አገኙት። እግዚአብሔር ከዚህ ጠብቃችሁ። ለፍልስጤም ወኪል ነበረች፣ ለሱ መልካም የምትመስል የሚወዳት፣ ከጀርባዋ ግን ሚሽን ያላት። ፊት ለፊት ስላልቻሉ ልክ አሳን በትላትል ምናምን እንደምታጠምዱት በደሊላ አጠመዱት። ስለዚህ እጃቸው አስገብተው አይኖቹን አወጡት። አያሳዝንም? ዋናው ነገር ቶሎ ልናገር፣ ምን አለ? ስለ ሁለ እግዚአብሔር ቸር ነው። አሜን።
እግዚአብሔር ሰው ወድቆም ይራራል። ኪዳንም ማለት በቃ ይራራል እግዚአብሔር። እግዚአብሔር የኪዳን አምላክ ነው። በሳት የለብንም እንድትስቱ አላስተምራችሁም። ነገር ግን ኦሬዲ ያ ጸጉሩ በተላጨ ጊዜ ምክንያቱም ናዝራውያን ሶስት ዋና ዋና ህግ አላቸው አይደል? የናዝራውያን ህግ ሬሳ አይነካም፣ ጸጉሩ አይላጭም፣ የሚያሰክር አይጠጣም። እነዚህ ነገሮች ትርጉም አላቸው እና ለመንፈሳዊ ነገር ማለት ነው። ስለዚህ ያ ጸጉሩ ተናግሯል፣ እኔ እንደሌላ ይሄ ነገር ከእናቴ ማጸን ጀምሮ ምላጭ አልደረሰም ጸጉሬ ላይ። ይሄ ነገር ብታነሺው ጸጉሬ እንደሌላ ሰው እሆናለሁ፣ እደክማለሁ። ያውቀዋል እንደሌላ ሰው እንደሚሆን። ቀድሞ ደግሞ ተራ ሰው እንዳልነበረ ያውቃል። ይሄ ነገር የልቡን ነገራት፣ አይኖቹን አወጡት። ዋናው ነገር ይሄ ነው። በኋላ ምን ሆነ? ስለ ሁለቱ አይኖቼ ፍልስጤማውያንን በቀል ዘንድ እባክህ አንድ ጊዜ ብቻ አስበኝ ብሎ ጮኸ። እግዚአብሔር ሰማው። ደስ አይልም? እግዚአብሔር ቸር ነው። አሜን። እግዚአብሔር ሰው ወድቆም ያስባል። እግዚአብሔር አይተውም። እግዚአብሔር የበቀል አምላክ ነው። አሜን። በህይወቱ ከገደላቸው በዛ በሞቱ ጊዜ የገደላቸው በዙ ይላል። እግዚአብሔር የበቀል አምላክ ነው። አሜን። ስለ ሁለቱ አይኖቹ ይውላችሁ። የእግዚአብሔርም ሰው የእግዚአብሔር በቀል አለበት። አሜን። እንዴት በጠላቶቼ ሶምሶን የሚያክል ጀግና ሰው የተቀባው ሰው ታሪኬ እንደዚህ ይበላሽ ተበቅዬ አትሊስ ልሙት ብሎ ጮኸ። ደስ አይልም? ይሄ ነገር መቀበል አቃተው። ተመልከቱ፣ በጠላት መንደር እሱን እንደ ቲያትር ቤት መጫወቻ ሲያደርጉት ለጀግንነት የተቀባ ሰው ለምን ሆነ? እሺ፣ ለምን ሆነ? ስለዚህ ናዝራዊ መሆን ብቻውን በቂ አይደለም። ህጉን መጠበቅ ነበረበት። እግዚአብሔር የሰውን ፊት አይቶ አያዳላም። ስለዚህ የናዝራዊውን ህግ እግዚአብሔር ጸጋውን እንዲጠቀምበት የሰጠውን የጸጋውን ህግ ምክንያቱም ሲወለድ ይህ ልጅ ሲወለድ ስርዓቱ ምንድን ነው ብለው ጠይቀዋል። ቤተሰቦቹ ይሄን አያድርግ ብሎ ያ መልአክ ነግሯቸዋል። ስለዚህ ሶምሶን ይሄን ነገር ሲሰማ አድጓል። ነገር ግን በጸጋው ስርዓት መኖር ባልቻለ ጊዜ ከክርስቶስ ተለየ፣ ከራሱ ተለየ። ያ ጸጉር የሚያሳየው ክርስቶስን ነው። ያኔ አዋረዱት። ስለዚህ ምንድን ነው ልበቀልና ልሙት አለ። ስለዚህ ስለ ምሶሶ ነው ለመናገር ፈለግኩት። እግረ መንገድ ነው የተናገርኩት ይሄንን። ስለዚህ ምንድን ነው ያደረገው? ሁለቱን ቤቱ የተደገፈበት ወደ 3000 የሚሆን እሱን ሲጫወት እንዲያዩ ጠላታቸው ስለሆነ ብዙ ሰው ስለገደለ የተሰበሰቡ ሰዎች ነበሩ። ስለዚህ ሁለቱን ምሶሶዎች ይዞ ተጠጋባቸው ይላል። ስለዚህ ቤቱም በሁሉም ላይ ወደቀ፣ ኮላፕስ አረገና ሁሉም ምን አረጉ ይላል? ሞቱ ይላል። እሱ ሞተ ይላል። ስለዚህ ምንድን ነው ሐሳቤ? የእግዚአብሔር ቤት አምዱ ምንድን ነው አለ? እውነት ነው አለ። ይሲ ሶምሶን አምዱን ምሶሶውን ባፈረሰ ጊዜ ቤቱ ኮላፕስ አድርጓል። ስለዚህ እኛም አምዳችን ከተነካ ለመቆም ዋስትና የለንም። ቤታችንን የደገፈው ምሶሶ የእግዚአብሔር እውነት ነው ነው የሚለው ሐዋርያ ጳውሎስ። ይሲ እውነትህ መነካት የለበትም። ስለዚህ ቤቱ ትልቅነቱ አይደለም አይደለም፣ ቤቱን የሚደግፈው ነገር ወሳኝ ነው። አሜን። ስለዚህ የእግዚአብሔር እውነት እሱም ደግሞ ክርስቶስ ነው አይደል? የተገለጠው ሕያው የሆነው የእግዚአብሔር ቃል ማለት ነው። መቼም ክርስቶስ ነው ብለን ተዝናንተን አንቀመጥም። ስለ ክርስቶስ ማንነት መጽሐፍ የሚያስተምረው የእግዚአብሔር እውነት ልንሰማ ይገባል፣ ልናምነው ይገባል፣ ተግባር ላይ ልናውለው ይገባል። አሜን። ሕይወታችን መሆን አለበት። ምክንያቱም ሐዋርያ ጳውሎስ ሲናገር ቤቱ መሰረቱም አምዱም እውነት ነው አለ። ያለ እውነት ደግሞ ቤት እንደማይቆም ከሳምሶን ታሪክ አይተናል። ብዙ መፍገምገም ያለው በዚህ ዘመን ሰዎች ብዙ ነገራቸው እንደ ቀድሞ የማይሆነው ዛሬ የምታዩት ነገር ነገ የሚፈርሰው ተጀምሮ ወደ ፍጻሜ የማይሄደው እከሌ እንደዚህ ሆነ። ሰዎች ያላቸው መልካም ነገር ትዳር ቢሆን አገልግሎት ቢሆን ከሰዎች ጋር ያላቸው ቃል ኪዳን እንኳን ቢሆን ብዙ ነገር ብዙ ኮሚትመንታችን ብዙ ከእግዚአብሔር ጋር ያለን ነገራችን ወደ ፍጻሜ የማይደርሰው እግዚአብሔር
ወደ ፍጻሜ የማያደርስ አምላክ ሆኖ ሳይሆን ሰውየው ስለሚሸራተት ነው። ምን ያድርግ? ወደ ፍልስጤም ግዛት ገብቶ ደሊላን የወደደው ሳምሶን እንጂ እግዚአብሔር አላከው። ለምን ባላከህ ቦታ ትቆማለህ? ለምን ግዛት ወዳል ሆነው ትሄዳለህ? ፍልስጤም ወርደህስ ለምን እግዚአብሔርን ትወቅሳለህ? ምን እዛ ማን ሄዳለ? ማን ሄዳለ? ወደ ግዛቱ ሲገባ እኮ ነው ያገኙት። በግዛቱ ማን ይነካዋል? እሳት ይወርድበታል። አሜን። እስራቱ ይፈታል። አሜን። እናንተ አትግደሉኝ እንጂ ስጡኝ አለ ለጠላቱ። ገና ሲመጡ ነው እሳት ወርዶበት እንደ እሳት እንዳየው ፈትል ሆኖ እጁ የተፈታውና በአህያ መንጋጋ 1000 ሰው ነው የገደለው። በግዛት አንበሳ ነህ። አሜን። በእግዚአብሔር ፍቃድ ካለ አሜን። ከፈቃዱ አጥር ካልወጣ ከጸጋ ህግ ውጪ ካልሆንክ አሜን። እግዚአብሔር ተጠብቀው ዘንድ የሰጠህን ኪዳን ከጠበቅ አሜን። ከቃሉ እስራኤሎች ደሙን በጉበኑና በመቃኑ ላይ በተረጨ ጊዜ እስኪነጋ አትውጡ ነው የተባለው። አሜን። በደሙ ቅጥር እስካላችሁ ድረስ ምንም አስተማማኝ ነው። አሜን። ብትወጣ ግን እግዚአብሔር አይጠየቅም። ማን ወጣለህ ነው ከዛ ከደሙ ቅጥር። ስለዚህ ከተጻፈው ማለፍ የለብንም። አሜን። ሃሌሉያ አሜን። ስለምንድን ነው ያየን ያለነው? ቤቱ የእውነት አምድና መሰረት ነው። መሰረቱን ደሞ ወንዲ ይሄንን ቶሎ በየልናገረው ጊዜ እንዳልወስድባችሁ ብዙ ጊዜ ተናግሬያለሁ። በማቴዎስ ምዕራፍ አታውጡት እኔ አነባለሁ መታቁት ቃል ነው። ማቴዎስ ምዕራፍ 7 ከ24 እስከ 29 ጌታችን የተራራውን ስብከት ካስተማረ በኋላ የመጨረሻውን ነገር ተናገረ። ደግሜ እናገራለሁ ስሙት ችግር የለውም። እና ምን አለ? ይሄንን ቃሌን ሰምቶ አለ አይደል? ግን እዛ ላይ አልቆመም። ቃሌን ሰምቶ የሚያደርገው የሚነገር አለ። ጌታ ለመሰገነ ይሁን። ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው ነው የሚለው እዛ ላይ ለከና ዚስ ገፋው ነው የሚለው። ስለዚህ በአለት ላይ ስለተመሰረተ አልወደቀም ይላል። ጌታ ተመሰገነ ይሁን። ይኸውላችሁ እዛ ላይ በጣም ትኩረት የምሰጠው ነገር መሰላችሁ? የእግዚአብሔርን ቃል መስማት ብቻ መሰረት ሊሆን አይችልም። ትልቁ ነገር ይሄ ነው። መስማት ሁሉም ሰምተዋል። እስካሁን የዘረዘርናቸው ማለት ሶምሶንም ሰምቶ ነበር። ህጉን ያውቃል። ምን ሲከሰትበት ምን እንደሚከሰትበት ያውቃል። ይሄንን ብላጭ ተራ ሰው ሆናል እኮ ነው ያላት። እያወቀ ነው ነፍሱ ስለተጨነቀ እጁን የሰጠው። ተራ ሰው እንደሚሆን ያውቃል። ስለዚህ ቃሌን ሰምቶ የሚያደርገው ነው የሚለው። ስለዚህ ሰምቶ አድራጊዎች መሆን አለብን። አሜን። በእውነት ላይ የምንመሰረትበት ምስጢር ቃሉን ሰምተህ ቃሉን ሰምተሽ የማድረጉ ጉዳይ ነው። አሜን። ስለዚህ እውነትን ከሰማን በኋላ ተግባራዊ ማድረግ አለብን። ህይወታችን መሆን አለበት። አሜን። መስማት ብቻ አያድንም። ይሄንን ቃሌን ሰምቶ የማያደርገዋል። ተመልከቱ። መስማትማ ቢሆን ሁለተኛውንም ባልሆነ ባሻው ላይ ቆሞ ቤት ማለት ነው። ያ ቤት ማለት እኛ አሁን የምናወራው አሁን ህይወታችን ነው። ሰምቶ የማያደርገው ግን ቤቱን በአሻዋ ላይ የሰራ ሰነፍ ሰውን ይመስላል አለ። ያሁን ሁሉም ነገር ሆነ፣ ዝናብ ወረደ፣ ጎርፍ መጣ። እነዚህ በሰው ህይወት የሚያልፉ ቅድም ሐዋርያ ጳውሎስ ህይወት የዘረዘርናቸው ነገሮች ናቸው። ያ እና በዚህ ዓለም ያለ ነገር ማለት ነው። ስለዚህ ነፋስም ነፈሰ፣ ያንንም ቤት ቅድም ሲስ ያለውን ነው። አሁን ያን ቤት መታው ነው የሚለው እዛ ላይ ያኛው ላይ ገፋው ይላል፣ ሁለተኛው ላይ ግን መታው ይላል። በቃ አገኘውት አይነት ነገር ነው። አሻው ላይ ስለቆመ ስለዚህ ያን ቤት ወደቀ። አወዳደቁ ታላቅ ሆነ ይላል። እንደመጀመሪያው you know ታላቅ ነው በቃ። ምክንያቱም አሻው ላይ ስለሆነ ብዙ አያደክምም። በቃ ስትለው
ተንከባሎ በቃ ይሮጣል ይረዳሃል ራሱ ወዳደቁም ታላቅ ሆነ ይላል ዩ ኖ ሰነፍ ነው ያለበት ምክንያት ምንድነው ቃሉን አልሰማም ወይ ሰምቷል ነገር ግን ሰምቶ የማያደርግ እነግራቸዋለሁ የእግዚአብሔርን ቃል ወደ ማድረግ እንድንሄድ እግዚአብሔር ይርዳን አሜን ቃሉን ማድረግ ነው እግዚአብሔር የሚያስተምረን ዩ ኖ የሰሙ ሰዎች አልተጠቀሙም እንደውም ለፍርድ ነው የሚሆንባቸው አሜን ነገር ግን ሰምቶ ሰምተን ስናደርገው ብቻ ነው ህይወት የሚሆነው ጌታ ተመሰገነ ይሁን አሜን ስለዚህ ሰምቶ ማድረግን እግዚአብሔር ይርዳን ሃሌሉያ እንግዲህ እስካሁን እንዳየነው ነው እነ የእውነት ቃል ያስፈልገናል አሜን እንግዲህ አንዳንዱን ነግራቸዋለሁ ጌታ ተመሰገነ ይሁን ስለዚህ በዚህ ዘመን ይውላችሁ ትንቢት መሰረት ሊሆነን አይችልም መገለጥ ድንቅ ተአምራት ፈውስ መሰረት ሊሆነን አይችልም ጠቃሚዎች ናቸው ያስፈልጋሉ ነገር ግን የእውነትን የቃሉን ቦታ መተካት ግን አይችሉም ይሄ በጣም አስፈላጊ ነገር ነው መሰረት ሊሆኑ ወይንም ምሰሶዎችን ሊሆኑ ከቶ አይችሉም ቃሉ ብቻውን ነው አሜን ስለዚህ በጣም በዚህ ዘመን ያንዳንዳችን ወደ እግዚአብሔር ወደሚያቆመን ቀድም እንደተናገርነው እኛን አጽንቶ ወደሚያቆመን ወደ እግዚአብሔር ቃል መመለስ አለብን ጌታ ተመሰገነ ይሁን እንደዚህ ይላል ደናግሉም ዳግመኛ በተሰበሰቡ ጊዜ መርዶክዮስ በንጉስ በር ይቀመጥ ነበር አስቴርም የፈለኩት ቃል ይሄ ነው ከእርሱ ጋር እንዳደገችበት ጊዜ የመርዶክዮስን ትዛዝ ታደርግ ነበርና መርዶክዮስ እንዳዘዛት አስቴር ወገኗን ህዝቧን አልተናገረችም ይላል ጌታ ተመሰገነ ይሁን አሜን ይኸውላችሁ ስለ አስቴር ብዙ ማለት መናገር አልፈልግም ታሪኩን ስለምታውቁት ማለት ነው ሐሳቤ ግን ምንድነው እግዚአብሔር አስቴርን ሞገስን ሰጣት የሰማችሁን ሐሳባችሁ ከኔ ጋር አይሁን አሜን እና ለትልቅ ንጉስ ንግስት ሆነች እግዚአብሔር ትልቅ ከፍታን ሰጣት እግዚአብሔር ከፍታን በተለይ አይሁዶች ናቸውና እግዚአብሔር ህዝብ ለከንቱ ነገር አይሰጥም ለዓላማው ነው የሚሰጠው አስቴር የወጣችበትን ከፍታ ምንነት ዘንግታ ነበር በዛ እግዚአብሔር እንድሰራ የሚፈልገው ነገር አለ የእግዚአብሔርን ሐሳብ ግን ቸል ብላ ነበር ስለዚህ ምንድነው ባጭሩ ልናገር ሃማ ያንን አዋጅ ካወጣ በኋላ መርዶክዮስ ነገሩን ባወቀ ጊዜ ወደ ህዝቧ ለህዝቧ ተማልድ ዘንድ ትለምን ዘንድ ወደ ንጉሱ እንድትገባ ለአስቴር ነገረ መርዶክዮስ በሰው መልእክት በአክራቲዮስ ላከባት አስቴር ግን ምክንያቶችን ደረደረች ምንድነው ያለችው ወደ ንጉሱ ውስጠኛው ክፍል ማንም ሳይጠራ መግባት አይችልም ይሞታል የሚድነው ግን የወርቅ ዘንግ የተዘረጋለት ብቻ ነው እኔ በዚህ 30 ቀን በዚህ ወር ውስጥ አልተጠራሁም ብላ መለሰችለት ይሄ ምንድነው ምክንያት ነው መጣበታለሁ በኋላ ማለት ነው ስለዚህ ይሄንን መለሰችለት መርዶክዮስ አባቷ ማለት አጎቷ ነው ነገር ግን እናትም አባትም ስለሌላት እንደ ልጅ ወስዶ ያሳድጓታል ስለዚህ አባቷ ሆኗል ማለት ነው ስለዚህ አስቴርን ያስቴርን ምላሽ አልተቀበለም ኦኬ አልተቀበለም ስለዚህ አለው እንደዚህ ነው ያላት ምንድነው ያላት መርዶክዮስ አክራቲዮስን ሄድና ለአስቴር እንደዚህ በላት አለው አንቺ በንጉስ ቤት ስለሆንክ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ በዚህ ጊዜ ቸልብቲ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል አለ
ጌታ የተመሰገነውን ሐሳባችሁ ወደዚህ ይሁን አሜን። ስለዚህ ምንድነው ሐሳብ የመሰላችሁ ይሄን ነገር ነገራት ማለት ነው። ያኔ ምን አለች? በሉ እንግዲያውስ አለች አይሁድ ሁሉ ካንተ ጋር 3 ቀን ለሊትም ቀንም ጾሙ አለች። እኔም ከደንቆሮች ጋር ካገልጋዮች ጋር ጾማለሁ ወይንም ጸልያለሁ ጾማለሁ እና ካለች በኋላ የመጣው ነገር እነግራቸዋለሁ በኋላ ቀጥዬ ማለት ነው አለች ማለት ነው። ጌታ ደመሰገነ ይሁን። አሁን ምንድነው ሐሳብ የመሰላችሁ? ሁለት ነገሮች አሉ እዚህ ላይ በጣም መናገር እንፈልገው። በመጀመሪያ ደረጃ አስቴር አሁን ያለችበት ክብር ከፍ ያለ ነው። አገልጋይ ሆናለች። እግዚአብሔር በጥሩ ትዳር ባርኳታል። መንግስት ሆናለች። ትልቅ ንጉስ ቤት ገብታለች። ስለዚህ ትልቅ ናት አሁን አይደል? በዚህ ጊዜ ያባቷን አጎቷን በሉት ወይንም አባት ሆነዋል ያባቷን የመርዶክዮስን ምክር አናቀችም። እስቲል ምንድነው እውነትን የምትሰማናት ገልጽ ነው። ስለዚህ ምንድነው ለመናገር የፈለኩት? ብዙ ጊዜ አገልጋይ ከሆነን በኋላ እግዚአብሔር ስኬትን ከሰጠን በኋላ እግዚአብሔር ወደ ትላልቅ ያገልግሎት ከፍታዎች ባመጣን ጊዜ እግዚአብሔርን የእግዚአብሔርን ነገር መስማትን መተው የለብንም። ያኔ ምን ይሆናል? እንደ ሶምሶን መሆን አለ መጣል አለ ግልጽ ነው። ስለዚህ ላለመጣላችን ዋስትናችን ከፍታውን በመጣ ጊዜ ለመማር ገር መሆን አለብን። መማራችንን መቀጠል አለብን። አሜን። እውነት ያስፈልገናል በዛም ከፍታ ሁሉ ሳይቀር ማለት ነው። ይሄ የአስቴር ከፍታ የመጣው እግዚአብሔር እንዳመጣው እግዚአብሔር ሞገስ እንደሰጣት ምንም ጥርጥር የለው። ነገር ግን የመርዶክዮስ አስተዋጽኦ አለበት። አሜን። ወገነሽን እንዳትነግሪ ዘርሽን አትንገሪ ያለ ጊዜው ማለት ነው። ይኖ ያንን ሰምታ እስከ መጨረሻው አልተናገረችም። ይኖ ምናልባት ብትናገር ኖሮ ነገር ይበላሽ ነበረ። ያንን ጠበቀች። ሲ ምክንያቱም ይውላችሁ አሁን ምንድነው እውነት የሚነግራት ሰው ስላላት ነው። ማለት እውነትን ለመስማት ልቧ ክፍት ስለሆነ ነው ለወግና ለማዕረግ የበቃችው። አሜን። ሰው የሚያደርገን የእግዚአብሔር እውነት ነው። አሜን። እለት እለት ትሁት መሆን አለብን። አሜን። ሁለተኛው ነገር ደግሞ ይሄ ነው የምነግራችሁ። መርዶክዮስ ዘመዱ ስለሆነች አሜን። አይ እንግዲያውስ እንደዚህ ማለት ይችላል። ምን አነካካሽ? ትዳርሽን አጥብቀሽ ያዢው እና እንግዲህ ይሄንን ምን ማድረግ ይቻላል አይደል? ብሎ የማይሆን ነገር ልፍስፍስ የሚያደግ ነገር መናገር ይችል ነበር። ግን እንዲህ አይነት ሰው አይደለም። ምን አለ? በአንቺ በንጉስ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ ብታስቢ ከሐሳቧ ጋር ነው ጦርነቱ፣ ከአመለካከቷ ጋር ነው ጦርነቱ። ምክንያቱም በተሳሳተ ፖዚሽን ላይ ነው ያለችው። አንቺና ማለት ለአይሁድ ደስ የሚለኝ ሁሉ የምናገረው ይሄ ነው። ለአይሁድ መዳንና እረፍት ከሌላ ቦታ ይሆናል። ለምን? ቃል ኪዳን ያላቸው ናቸው። ደስ አይልም? እግዚአብሔር ኪዳኑን አይተውም። እግዚአብሔር ህዝቡን አይጥልም። እግዚአብሔር ያስባቸዋል። አይገርምም? አንቺ ለእግዚአብሔር ሐሳብ ተነሳሽ አልተነሳሽ ህዝቡ መታሰቡ አይቀርም። ደስ አይልም እምነቱ? ምክንያቱም የሚጎበኝ ማን ነው? እግዚአብሔር ነው። የሚያድን ማን ነው? ኢየሱስ ነው። አሜን። ይሄኛው ሰው ባይታዘዝ ወደዚህኛው ሰው የእግዚአብሔር ነገር ይዞራል። አሜን። ስለዚህ ይሄ ነው የሚናገረው። አንቺ ቻል ብትይ ያለ በዚህ ጊዜ። ስለዚህ ቻል ማለት አለ ማለት ነው። እግዚአብሔር ክብርን ሰጥቶን ሞገስን ሰጥቶን ጸጋን ሰጥቶን በውስጣችን መክሊትን አስቀምጦ አሜን እግዚአብሔር ለትውልድ ግራ ለተጋባ ትውልድ መፍትሄን በእጃችን አስቀምጦ ቸል ማለት አለ። እንዴት? በመንገድ አንበሳ አለ በማለት ምክንያቶችን በመደርደር አሜን። እሞት አለው ህግ አለ በጣም ብዙ ምክንያቶች በመደርደር
እግዚአብሔርን አለማገልገል ቸል ማለት አለ ማለት ነው። እግዚአብሔር ከዚህ ነገር ያድናችሁ። አሜን። ዛሬ ቸል አትበሉ። አሜን። ከምክንያት በላይ ሆኖ እንዳስተር። አሜን። እግዚአብሔር ሲልካችሁ ይችላል። አሜን። እግዚአብሔር ይች ነገሮችን ይለውጣል። እንመለከታለን እዚህ ላይ። አሜን። ይችላል። አሜን። ስለዚህ ምክንያትን አለመደርደር ሲስ። አሜን። መነሳትን ያለብን። አሜን። ምክንያቱም ጌታን ለማገልገል አመች ጊዜ ኖር አያውቅም። አመች ጊዜ ኖር አያውቅም። ሐዋርያ ጳውሎስ በእስር ቤት አገልጋይ ነው፣ በመርከብ ውስጥ አገልጋይ ነው። አሜን። በፍርድ ቤት በየፍርድ ቤቱ አገልጋይ ነው። የትም ጣሉት አገልጋይ ነው። ሐዋርያ ጳውሎስ እንደኛ ስጋ የለበሰ ሰው ነው። ስለዚህ ምክንያትን በቃ ወደዛ ብለን መነሳት አለብን። አሜን። እሺ፣ ለምንድን ነው ያውላችሁ? ምን ሆነች መሰለች አስቴር? ከዚህ በኋላ ሄዳችሁ ጾሙልኝ አለች። 3 ቀን አይደል? ጾምና ጸሎት ታወጀ ማለት ነው። ያውላችሁ ትውልድ የሚቀይሩ ሰዎች ነፍሳቸውን እስከ ሞት ያልወደዱ ሰዎች ናቸው። አሜን። ብጠፋ ምጠፋለው የሚሉ ሰዎች ናቸው። ለክብራቸው እንደ ሐዋርያ ጳውሎስ አይደል እንዴ? ለፖዚሽናቸው ሳይጨነቁ በቃ ራሳቸውን የሚሰጡ ሰዎች። በእነሱ ነው እግዚአብሔር ታሪክ የሚለውጠው። አሜን። የአይሁድም ታሪክ የተለወጠው እዚህ ላይ ነው። አሜን። ይኸውላችሁ ብጠፋ ምጠፋለው። ስለዚህ ዋናው ሐሳቤ እንዳልስት ይሄንን ነገር ምንድን ነው ያመጣው? የእውነት ቃል ነው። አሜን። ሐዋርያ ጳውሎስ ለጢሞቴዎስ ሲናገር 2ኛ ጢሞቴዎስ ምዕራፍ 2 15 ላይ የእውነትን ቃል አለ። አሜን። በቅንነት የሚናገር የማያሳፍርም ሰራተኛ። ለማን ነው የማያሳፍረው? ለሰው ነው? አይደለም፣ ለእግዚአብሔር ነው። ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ አለው። አይገርምም? የእውነትን ቃል ሳትሸቅጥ፣ ሳትቀንስ፣ ሳትጨምር ሰማይ እንደሚናገረው ሚዛኑን የጠበቀ አሜን። እግዚአብሔር ሊናገር የፈለገውን ሰው ካላመጣላችሁ ሰው ሊያረጋችሁ አይችልማ። ስለዚህ የእውነትን ቃል በቅንነት በመናገር የማያሳፍር ሰራተኛ ለእግዚአብሔር። እግዚአብሔር የማያፍርበት ሰራተኛ ማን ነው? እውነትን በቅንነት የሚናገር ሰራተኛ ነው። የማይሸቅጥ ሰራተኛ ነው። እንደ መርዶክዮስ ለዘመዱ የማይሳሳ ነው። ሰማይ የሚናገረውን የሚናገር ነው። ያ ነው ሰው የሚያደርግ። ጌታ ተመሰገነ ይሁን። ስለዚህ ይሄንን በመናገር የማያሳፍር ሰራተኛ መሆንህን የተፈተነው በመሆን አለ የተፈተነውን ራስን ለማቅረብ በእግዚአብሔር ፊት ትጋ አለው። እሺ፣ መፈተንህን አፕሩቭ አድርገው፣ ለእግዚአብሔር ታማኝነትን አሳየው። ይሄን በማድረግ አንዳንዴ እኮ ሳንፈተን ነው የምናገለግለው። ከዚህ በኋላ ነው አንተ እውነተኛ አገልጋይ መሆን ተፈትኖ በእግዚአብሔር ፊት ማረጋገጫ የሚሰጥሃል። የእውነትን ቃል በቅንነት አለው። አይገርምም? ያ ነው ሰው የሚያደርገው። ስለዚህ ያውላችሁ አስቴርን ወደ ትክክለኛው ሰንፋ ነበር። ጉዳዩ የትዳር ጉዳይ አድርጋው ነበር። እግዚአብሔር በትዳር ባረከኝ ንግስ ሆኛለሁ ብላ ስትዝናና ነበር። ነገር ግን ኖ ነገሩ እንደዚህ አይደለም፣ ወደ መንግስት የመጣሽው ለዚህ ጊዜ እንደሆነስ ማን ያውቃል ብሎ እውነቱን ሲነግራት ብጠፋ ምጠፋለሁ ብላ አነቃታ። እውነት ያነቃቸዋል። ያልተሸቀጠ እውነት ከሰማይ የሆነ እውነት ብቻ ነው ሰውን ሰው የሚያደርገው። ይኸውላችሁ ብዙ ጊዜ የምንሰንፈው ፖዚሽናችንን የምንዘነጋው አሜን እግዚአብሔር በሰጠን ከፍታ እግዚአብሔር እንደሚገባው የማናገለግለው እውነት ወደ እኛ ስላልመጣች ነው። አሜን። ማወቅ የሚገባንን ከሰማይ ስላላወ ልካችን የሚነግረን አጠን ነው። ልኳን ሲነግራት ብጠፋ መጠፋለሁ አለች። ደስ አይልም? ስለዚህ ፖዚሽኑ አሁን ተቀየረ። አሜን። ሐዋርያ ጳውሎስ ወደ ኢየሩሳሌም ሲወጣ አለቀሱ። አትውጣ አሉት። መውጣቱ የእግዚአብሔር ሐሳብ ነው። ነገር ግን ሊመጣለውን እስራትና መከራ ነበረ ኮንፈርሜሽን መንፈስ ቅዱስ የሚናገረው። እነሱ ግን እንዳትወጣ መስሏቸው አትውጡ አሉት። እንዲወጣ የእግዚአብሔር ፈቃድ ነው። ምንም ጥያቄ የለውም። መከራ ይቆያሃል ነው፣ ተዘጋጅ ነው መልእክቱ።
ስለዚህ ምን አለው? ይያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ለጌታዬ ለኢየሱስ ስም በኢየሩሳሌም ለመታሰር ብቻ ሳይሆን ለመሞትም ተሰናድጃለሁ አለ። እርስ አይደል? የቆረጠ ሰው እኮ ምንም ነገር አይሰው። እሺ አሴርም ምን አለች? ያንን መንፈስ ነው የገባባት። ብጠፋም እጠፋለሁ። እሺ ነፍሷን ጣለች ለእግዚአብሔር ዓላማ። ስለ ክርስቶስ ስም ራሷን አሳልፋ በሰጠች ጊዜ የአይሁድ ታሪክ ተቀየረ። ሐዘኑ ወደ ደስታ፣ አዋጁ ተሻረ። አሜን። አዋጅ የሚያሽሩ ሰዎች እንዲህ ራሳቸውን የጣሉ እውነት ገብቷቸው፣ አሜን፣ ብጠፋ ምጠፋለው እግዚአብሔር እንደዚህ ብሏል። አንድ ጊዜ እኮ ነው የምንኖረው። አሜን። እኛ የሚጠፋ ደግሞ ህይወት የለንም። እናንቀላፋለን እንጂ አንጠፋም። የተሻለ ቦታ ነው የምንሄደው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ይህ ከሁሉ ይልቅ ከሁሉ ይልቅ እጅግ የሚሻል ነው አለ። በስጋ መኖሬ ግን ለእናንተ የሚያስፈልግ ነው አለ። አንድ ነገር ብቻ ነው አረ ጳውሎስ የሚያኖረው፣ ንግድ አይደለም፣ ዜግነት አይደለም፣ ምንም ነገር አይደለም። ምንድን ነው? ለሰዎች ጠቃሚ ስለሆነ ብቻ ነው። ደስ አይልም? ለዚህ ካልኖረን በምድር በስጋ የመኖራችን ዓላማ ሚስ አድርገነዋል። አሜን። ለምንድን ነው ጌታን ባገኘንበት ዕለት ጌታ ያልወሰደን? ለምድር ብርሃን እንድንሆን ነው። ስራ አለን ነው። ስለዚህ ወደ አስቴር እንመለስ። አሜን። አይገርምም? እውነት ነው ሰው የሚያስፈልገው። አሜን። የእግዚአብሔር ቃል ለሰው ልክ ልኩን መንገር አለበት፣ ሰው ለእግዚአብሔር ሐሳብ እንዲነሳ። አሜን። ስለዚህ በጣም የሚገርመኝ ነገር ደግሞ ልንገራችሁ እዚህ ላይ ጀስት በምሳሌ ምዕራፍ 29 26 ላይ ብዙ ሰዎች የሹምን ፊት ይፈልጋሉ አለ። ፍርድ ግን ከማዘንድ ነው? አንድ በሉልኝ፣ ሌላ ልጨምርላችሁ ወደዚህ ወደ ማንበብ እንዳልሄድ ማለት ነው። በምሳሌ 23 23 ቀላል ነው። እውነትን ግዛት አትሽጣትም ይላል። እዛው ቀጥሎ ጥበብን፣ ተግሳጽን፣ ማስተዋልን ብሎ ይናገራል። ይሄን የመሳሰለ ነገር ግን እውነትን ግዛት እንጂ አትሽጣት። ምንድን ነው መግዛት መሸጥ ማለት? እውነት መግዛት ማለት የራስ ማድረግ ማለት ነው። አሜን። ለእውነት ዋጋ መክፈል ማለት ነው። አሜን። ዋጋ ሳንከፍል መጽሐፍ ቅዱሳችንን የትም ወርውረን እውነትን አገኛለሁ ማለት ከንቱ ድካም ነው። ስለዚህ እውነት ግዛት ለኔ ትልቅ ትርጉም አለው። አንደኛው ለእውነት ዋጋ ከፍለ የራስህ አድርጋት፣ ገንዘብህ አድርጋት፣ ወደ አንተ አስገባት ነው የሚለው። አሜን። ጌታ ተመሰገነ ይሁን። አሜን። ስለዚህ አትሽጣት ምን ማለት ነው? አትለውጣት። ከንቱ በሚሆን ጊዜያዊ ነገር እውነትን አትለውጥ። አሁን ሶምሶን እውነትን ሸጠው ለደሊላ አይደል እንዴ? ስለዚህ አትሽጣት ብሎ ይናገራል። ግን ዋናው ሐሳብ ምንድን ነው? ብዙ ሰዎች የሹምን ፊት ይፈልጋሉ፣ ፍርድ ከእግዚአብሔር ዘንድ ነው። ምን ለማድረግ ፈልገ መሰላችሁ? የአስቴር ጥበብ ልነግራችሁ ፈልጌ ነው። አሜን። አስቴር መጀመሪያ ምንድን ነው አለች? ኦኬ መግባት ካለብኝ ወደ ንጉሱ፣ አንተና አይሁድ ለሶስት ቀን ቀንም ማታም እንዳትበሉ ጹሙ አለች። ስለዚህ ምንድን ነው የንጉሱን ፊት ከማያቷ በፊት የልዑል እግዚአብሔርን ፊት ተመለከተች። አሜን። ስለዚህ ይኸውላችሁ ንጉሱ ማለት ንጉሱ ሞገስ ለእሷ ከመስጠቱ በፊት እግዚአብሔር መጀመሪያ ሞገስን ሰጣት፣ የወርቁን ዘንግ ዘረጋላት። ይኖ ስለዚህ ይኸውላችሁ አንዳንዶች አሁን በዚህ ዘመን አንዳንዴ ምንድን ነው ቀጥታ በቃ ዳይሬክት ወደ ንጉሱ እንገባለን። ለዚህ ነው ማይሳካልን። እሷ ግን ኦኬ መጀመሪያ የእግዚአብሔርን ፊት እንፈልግ። የእግዚአብሔር ፊት ተፈለገ፣ እግዚአብሔር ሰማ፣ የሕዝቡን ጸሎት ደስ ይለዋል፣ ሞገሱን ለቀቀ፣ መላእክቱን ላከ፣ የሃማን ምክር አፈረሰ። አስቴር ያኔ ወደ ንጉሱ ስትገባ በፊቱ ሞገስን አገኘች ይላል። ያኔም ወርቁን ዘረጋላት ይላል። እግዚአብሔር ከተቀበለ ማን ይጥልሃል? አሜን። በእግዚአብሔር ፊት ሞገስ ካገኘ ማን ይንቀሃል? አሜን። ዳዊት
በጆሮ ሰምተው ተገዙልኛል የማውቀኝ ህዝብ ይገዛልኛል አለ አይደለም እኮ አውቁትም ነገር ግን እግዚአብሔር ሞገስን ስላወጀለት ይስማ ስላለ ልክ ስለ ኢየሱስን እናውቀዋለን ስለ ጳውሎስ ተነግሮናል እናንተስ ነማናችሁ እንደተባሉ ያስቀዋ ልጆች ዳዊት ሞገስን ስላወጀለት ሰዎች ባውቁትም እሱን ይሰሙታል ገና ሳውቁት ለሱ ግብር ያመጣ አትዋጋ ጦርነትም ከኛ ጋር ታደርግ እቤት ተቀመጥ ይያሉ ላንተ እንገዛለን ብለው ግብር ያመጡለታል አሜን እግዚአብሔር ሞገስን የሚሰጥ አምላክ ነው አሜን መጀመሪያ የእግዚአብሔርን ፊት ፈልጉ አሜን የሰዎች የሹምን ፊት ይፈልጋሉ ፍርድ ከማ ዘንድ ነው ከእግዚአብሔር ዘንድ ነው እግዚአብሔር ልዑል አምላክ ነው አሜን እግዚአብሔር በሰው ልጆች መንግስት የሚሰለጥን አምላክ ስለሆነ ለሊቱን መጥቶ ታሪክ እንዲያገላብጥ ያንጉስ አደረገው አሜን ማለት ከዛ በፊት ማለት ነው አሁንም ለአሴር አቤት እግዚአብሔር እኮ ነገሮችን መለወጥ ይችላል አምላካችን ትልቅ አምላክ ነው አሜን ያኔ ስትገባ ታሪክ ሁሉ ተቀየረ አሜን ያ ሁሉ እሞት አለው ህግ አለ ብለ ያደረደረችው ስትገባ ግን ነገሩ ሁሉ እንደ ጉም በነነ አሜን ዛሬ የምትፈራው ነገር አሜን እንዳትነሳ እንዳትነሽ የከለከለ አሜን ተራራ ሆኖ የምትታየው ነገር አሜን በቃ በእምነት እግዚአብሔርን ፊት ፈልገ እግዚአብሔርን አስቀድመ ሂድበት አሜን ስትነሳ አይኖርም አሜን ጌታ ደመሰገነ ይሁን